ተው ወንድሜ ተው። ቆይስ ከመቼ ድረስ ነው ራስን እንደዚህ የምትጎዳው? አንተ እንደዚህ ስለሆንክ እናማዬን የምትመልሳቸው ነው እንደ ይመስል? አውቃለሁ። ይሄ ግን እኔ መቋቋም ከምችለው ከአቅሜ በላይ ነው። አውቃለሁ እኮ ግን ቆይ እነሱስ ቢሆኑ በዚህ ሁኔታ ከላይ ሆነው ሲያዩክ ደስ የሚላቸው ይመስላል? ለእኔ ስለምን አታስብልኝ? መላው ቤተሰቤን ከአንቺ ውጭ ያጣሁት እኮ በእኔ ምክንያት፣ አንቺም ባዶ ሆንሽ በእኔ ምክንያት ነው። እና ይህን መቋቋም የምችል ይመስልሻል? በዚህ ሁኔታ ከቀጠልክ ግን እኔንም ታጣኛል። ከዚህ በላይ ምን ያድርግ ያለ የሀገሬ ሰው። ቆይ እሺ፣ እስከ መቼ ድረስ ነው በዚህ ሁኔታ ለመቀጠል ያሰብኩ? አላቅም፣ ፈጣሪ በቃ እስከሚለኝ ድረስ። ቆይ እሺ፣ እኔ ሳላሳዝነ ሁላችሁንም አጥቼ እዚህ ምድር ላይ መኖር የምችል ይመስላል? አንድ ያለኝን ወንድሜን አታሳጣኝ እባክህ። እባክህ ወንድሜ አታሳጣኝ እባክህ። አንተም ማጣት አልፈልግም፣ እነሱ ይበቃኛል። እባክህ ወንድሜ የኔ ፍቅር። ወይ የኔ ጌታ፣ ከዛ ከመሰለ ቤተ መንግስት ቤት ትተሽ እዚች ደሳሳ ቤት በመምጣትሽ በጣም አመሰግናለሁ። እንደውም እኮ እኔ ማመስገን አለብኝ። እንዴ እንዴት? እንዴ በመጀመሪያ ደረጃ አንተን የመሰለ ምርጥ አፍቃሪ የሰጠኝን ፈጣሪን አመሰግነዋለሁ። በሁለተኛ ደረጃ ደግሞ ብቸኛና ባዶ የሆነውን ህይወቴን የሞላህልኝን አንተን አመሰግናለሁ። አፈቅርሻለሁ። እኔም በጣም ግን ይሁን ያልገባኝ ነገር አለ ልጠይቅሽ። ምንድን ነው ግራ የገባ? ማለት በብቸኝነት የተሞሉ ያልሽው አልገባኝም። አየኔ ውድ፣ ሁሉም ነገር እኮ እንደምታየው አይደለም። አንተ ሁልጊዜ የምታየው ሳቅና ደስታዬን ብቻ ነው አይደለ? አሁን ደግሞ ነገሮቹን አወሳሰብሽብኝ። ቆይ አንቺ ሀብታም ልጅ ነሽ፣ የፈለግሽውን ነገር በፈለግሽው ሰዓት ማግኘት ትችያለሽ። ታዲያ ምንድን ነው ባዶነቱ? ሁሉም ነገር ከላይ እንደሚታሰበው ቀላል አይደለም። የሀብታም ልጅ ነኝ፣ ግን የባለጸጋ ልጅ አይደለሁም። ባለጸጋ? በባለጸጋና በሀብታም መካከል የሰማይና የምድር ያክል ልዩነት ነው ያለው። እኔ እኮ አንዳንዴ ትገርምኛለሽ። ከሆነ እኮ ከሊቃውንት ጋር ጉባኤ የተቀመጥኩ ያልኩ ነው የሚሰማኝ። ኧረ እባክህ የኔ በመሆንሽ ደግሞ በጣም ደስተኛ ነኝ። አንተ በተልካሻ ምክንያት ከክላስ አስቀርተኝ እንድቹ ስታዞረኝ ዋልክ አይደል? ምን ከዘንድሮ ኮሌጅ ከህይወትሽ ብትማሪ አይሻልሽም? በዛ ላይ ደግሞ እኮ ከኔ ጋር እየተጫወትሽ ነው ያልሽው። እሱስ ልክ ብለሃል። ደግሞ አንድ ቀን አይደለም ዘላለሚን አብሬ ብውል ራሱ ምንም ነው እሺም አይሰለችኝ። እኔ ራሱ የኔ ፍቅር በቃ ሽተናደር ይመቅር ገቢ ነው በቃ ትናፍቅ ይመለሽ።
እንዴት አመሸሽ? ቀሪዋ ቤተሰብ አድራ ብትመጣ ይሻልም ነበር። አንቺ ውድዋነት ለማንትች ከዚህ በኋላ በእኔ ምክንያት ማንንም ማጣት አልፈልግም። እያጣህ እኮ ነው። ማለት በራስህ ምክንያት ራስህን እያጣህ ነው። እህቴሞች በጣም ቀልደኛ ሆነቻል። ለማንኛውም አሁን በጣም ስለደከመኝ ገብቼ አረፍ። ቀሉን ነገ ከቆምሽበት ቀጥይልኛለሽ? እሺ። ቀልደኛ ቀልደኛ። አደርክ አለሁልሽ። ይለኝ እንዴት ነሽ? ደህና ነኝ። በሰላም ነው የጠፋኸው? በጣም ይቅርታ ጠፋሁኝ። ትንሽ እኮ አልመች ብሎኝ ነው። እንዴት ናችሁ? በረታችሁ እንኳን ሳልል። ሚኪስ እንዴት ነው? ተረጋጋ። አንድም ለእሱ ጉዳይ ነበር የደወልኩልህ። ምን ነው የተፈጠረ? ችግር አለ እንዴ? አረ ደህና ነን፣ ምንም አልተፈጠረም። ትንሽ ግን ሚኪ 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 ምን ሆነ? ሚኪ ምንም አልሆነም፣ ግን የምትችል ከሆነ መተህ ብናወራ ደስ ይለኛል። አረ ችግር የለውም። ከዚህ በለጠ ምን መጣሁሽ? እሺ አንተ እንኳን ደህና መጣ። እንኳን ደህና ቆየ። በስመ አብ፣ እስካይ ድረስ እንዴት እንደቸኮልኩ። እኔ ራሱ እንዴት እንደቸኮልኩ። ሰላም ዋል? ደህና ነኝ በጣም። መች መጣ? ዛሬ ነው የመጣሁት። እባክህ ሻንጣዬን አስቀምጬ እኮ ስከንፍ ወደ አንተ ነው የመጣሁት። ናፍቄሃለሁ ማለት ነው። እና ካምፓስ እንዴት ነው? ለመድክ? ላይፉ እንዴት ነው? አዎ መቼስ ምን ይደረጋል፣ ይለመዳል። ለመድኩት። እስቲ ሰፈራችንንም እኔንም የሚያስጠራ ምሁሩንልኝ። እስቲ መጠርጠሩስ ይልቅ እኔ በጣም ያዘግኩበትን ነገር ልንገር። እስከ 12ኛ ክፍል ድረስ አብረን ተምረን አብረን ትምህርት ቤት እየደረስ የምንመጣው ነገር ከእኔ ጋር ግቢ ባለመኖርህ እሱን እያስታወስኩ በጣም ነው ያዘግኩት። አውቃለሁ። ያው ምን ታደርገዋለህ፣ ፈጣሪ ሲፈቅድ ነው ሁሉ ነገር የሚሆነው። እሱሳ ሁሉም ነገር እሱ ሲፈቅድ ነው የሚሆነው። መቼስ ምን ይደረጋል። እና ቤት ሁሉም ሰላም ናቸው? በቃ አንተ ከሄድክ በኋላ እኮ አንተ ትዝ ስለምትለኝ እንዳትናፍቀኝ ብዬ ጠይቄያቸው አላውቅም። ምን ችግር አለው ብለህ ነው? ይደርሳል። ማዘር ግን በጣም ተቀይማለች። ምን ነው ልጅ እናቱን ይረሳሉ ይብልሃለች። ኧረ እባክህ አንተ እንዴ የምሯን እንዳልሆነ ታውቃለህ አይደል? ቢሆንም ማዘርን ይቅርታ መጠይቃለን። ኧረ እባክህ እንደዚህ አታካብድ እንዴ፣ ቀለል አድርገው። ይልቅ እውነቱን ለመናገር ሰፈሪ ውስጥ ወክ ማድረግ በጣም ነው የናፈቀኝ። ትዝ ይላል 12 ሰዓት ሲሆን ወክ እያደረግን ቺፕስ እና ሳምቡሳ እየበላን ወደ ቤት የምንመጣበት ጊዜ አስታወስከው?
እና እሱ ሊና ፈቀ ዲ በጣም እንጂ በጣም አታትረሳ ማለት ነው እንደውም እና ለጋብስ ነው እና እንደዚህ አንዳንድ ነገሮች ትዝታ በመሆናቸው ብቻ ሲታወሱ ልብን ያሞቃሉ። እውነት ነው። አንድ ሞዶን አባባል እንደውም አስታውስክ ምን ይላል መሰለ? ትዝታ ማለት የተፈጠረውን ጊዜ ማስተው ሳይሆን ቅስበቱን በልቦና ማመላለስ ነው ይላል። ትዝስ ምን አባባል ነው? ማን ነው ያለው እናት? እኔው። ጃምባቢነትሽ አሁንም ድረስ እየታየችብሽ ነው ማለት ነው። ምን ታደርጓለ ይሆናል? በላ ወደ ቺፕሳችን ይሆናል። እኔ በጣም ነው መረረኝ። ትክክት ብሎኛል። በመጠጥና በሱስ ኮራሱን በጣም እየጎዳ ነው ያለው። ቤተሰቦቼ ማጣቴ ሳያንስ አሁን ደግሞ አንድ ያለኝን ወንድሜ ላጣው ነው። እባክህ እባክህ ዮባ የሆነ ነገር አድርግ። አይዞሽ ልጄ፣ አንቺ ብቻ ተረጋጊ። እሱም እኮ ከገገመ ገገመ ነው ታውቂዋለሽ። እኔ ደግሞ በዛ ላይ ማወራውን አይሰማኝም። ምን ላድርግ? እኔም ራሱ እኮ ጨነቀኝ። አውቃለሁ እኮ፣ ግን በቃ አንተ የሆነ መፍትሄ አታጣም? እስቲ በቃ እኔ እሞክራለሁ። ያው በሱም እኮ አይፈረድም። እሞክራለሁ እንድትለኝ አልፈልግም። በቃ አደርገዋለሁ ብቻ ነው እንድትለኝ የምፈልገው። እሺ ልጅ፣ በቃ እንደ እግዚአብሔር ፍቃድ ወደ ቀድሞ ቦታው መመለስ ባልችልም የሆነ ነገር ለማስተካከል እሞክራለሁ። ብቻ አንቺ ተረጋጊ። እንዳፈ ያደርገው ሻውኒት ነው ያለው። ያው እንደተለመደው መኝታ ቤት ውስጥ ተኮራል። መቀሽ ተረጋጊ። ቆይ ይሄ ነገር ይገባኛል ብለህ ነው የምታስበው ነው ወይንስ አሁን ላይ የምታረገው ነገር ቤተሰቦች የሚመልስን ለመስሎ ነው? ለምን መጣ? ቤተሰቦችን እኔ እንደጨረስኳቸው ልታስታውሰኝ ነው የመጣው? አይደለም፣ ቤተሰቦች ላይ የተፈጠረው ነገር ፈጣሪ ስለፈቀደ ነው ልልህ ብቻ ነው። ኧረ አታስቀኝ እባክህ። ፈጣሪ ነው ያልከኝ? የትኛው ፈጣሪ እባክህ? ይሄ መኪና ምናምን የፈጠረውን ፈጣሪ ነው? እሱ ከሆነ ባገኘሁት ፈጣሪ። ሚኪ፣ ከራስ ጋር የምታደርገው ትግል ማብቃት አለበት። ልክ ነህ። አሸናፊ የሌለበት ጦርነት። በምድር ላይ ከሚካሄዱ ጦርነቶች ሁሉ ሁለት አይነት ጦርነቶች አሉ። አንደኛው ከወገን ጋር ከስጋ ጋር የምታረገው ጦርነት ሲሆን፣ ዋናው ጦርነት ከራስ ጋር የምታረገው ጦርነት። አቋቁመዋ። እንዴት ብዬ ላቁም? እንዴት ብዬ እዚህ ውስጥ ያለውን ጩኸት እንዴት ብዬ ላስቁመው? እናንተ በእኔ ቦታ ካልሆናችሁ በስተቀር መቼም አይገባችሁ፣ መቼም። ለጊዜው ቢሆንም አንድ የማስቆሚያ መንገድ አውቃለሁ። ምን? መጠጥ። አሁን ወደ ዋናው ነጥብ መጣ። በልሽ ተነስ። በለሀይ ነው ግን እኔ በቃ ካሉ ግን ታቁማለ። በእርሶ መልካም ፈቃድ። እሺ ጌት ወንድሜ፣ በጥሩ ውጤት ስላለፍክ በጣም ደስ ብሎኛል። እኔ ግን ምንም ደስ አላለኝ።
እንዴ ለምን? በቃ ባክን እኔ ብቻዬን መሄድ አልፈልግም። ቢሆንም ለዚች ሀገር እኮ አንዳችን እንኳን ጠቃሚ ዜጋ ነን። አረ ባክ ካምፓስ ካልሄዱ ጠቃሚ ዜጋ ይኮንም ያለው ማን ነው? አረ እንደሱ ለማለት ፈልጊ ሳይሆን ያ ሁለታችንም እኮ እንዴ ደስ ይለኛል። ያ ፈጣሪ ስላልፈቀደው ነው። ደሞ ብዙ አመትም እኮ አትማርም ትንሽ ጊዜ አይደል? ለብሬክ ስትመጣ እኔ እንገናኛለን። እኔ ግን አልሄድም ብል ቤትም አይሰሙኝም ብዬ ነው እንጂ ባልሄድ ደስ ይለኛል። ቤተሰቦች አይደለም እኔ ራሱ አልሰማም። ደሞ አንተ እስክትመጣ ድረስ ኮሌጅ በት በት እያልኩ ጠብቃለሁ። ደሞ በልጅነታችን እያሰብነው የነበረው ሀሳብ ለማሳካት እየተቃረበ መሆኑን አስብ። እሺ ካልክ እሺ። ግን በጣም ነው የምትናፍቀኝ ጓደኛዬ። እኔም ትናፍቀኛለህ። ከዚህ በላይ በቃ ችንብቻ በቃ ከዚህ በላይ ከጠጣ ያማል እኮ። እሺ በለኝ፣ እሺ በለኝ ወንድሜ፣ ችንብቻ። ይሄ መጨረሻ ነው። ጠጣሽ? ጠጣ ጠጣ። አስጨነቅኩ አይደል? እኔን አይደለም ያስጨነቀኝ፣ የእህት ነገር ነው እያሳሰበኝና እያስጨነቀኝ ያለው። እሷ ምን ትሆናለች? እሷ ምንም አትሆንም እባክህ ተዋት። ምን ማለት ነው ምንም አትሆንም ማለት? ይኸው ቤተሰቦቿን አጣ አዝናለች። በዛ ላይ ደግሞ አንተን ዛሬ ነገ አጣለሁ ብላ ተጨንቃን ያለችው። ለምን አታዝንላትም? አታሳዝንም? እሺ ምን አባት ላድርግ? ምን አባት ላድርግ? እሺ ንገር፣ ምን ላድርግ? በቃ ይቀርበል፣ በቃ አዎ ይቀርበል። ያለፈው ህይወት የወደፊት ተስፋ እንዲያጨለምብህ አታርግ። እድል አትስጠው። እንደዚህ አስክሬ ያው ምን ነገር ብትለኝ ስለማይገባኝ ብንወጣ ነው የሚሻለው። ብንወጣ ይሻላል። በቃ ተወኝ። ያው አንድ ቀን ሳለክ ብሁል አይኔ ተብርብላል ትወጣልክ ነበር። የኔ ልብ ራሱ አምጣት አምጣት እያለ ነበር። የኔ ደጭ እንዴ? ቆይ ዛሬ ክላስ የለም እንዴ? አዎ ምን ነው? አይ ምንም፣ እንደ ባለፈው እንዳትወቅሽኝ ብዬ። አልወቅስም እኔ ፍቅር። ደግሞ እኮ ከልቤ እንዳልሆነ ታውቃለህ አይደል? እሱንማ አውቃለሁ። እንዴ ዛሬ ደግሞ ምን ሆነሃል? ትንሽ የጓደኛዬ ነገር አስጨንቆኝ እኮ። ትላንትና ያላገኘሁሽ በሱ ምክንያት ነው። እሱን ላገኘ እጅ ስደ ምን ሆኖ ነው ባሌ እንደዚህ የሚያስጨንቅብኝ? አላስፈላጊ የሆነ ጸጸት። አላስፈላጊ የሆነ ጸጸት ደግሞ አለ እንዴ? አዎ፣ ሁላችንም የምርቃቱን ቀን በጉጉት ስንጠብቅ ነበር። ሁላችንም እንዴ? እሺ፣ ከዛስ ምን ሆነ? ከምርቃቱ አንድ ቀን በፊት በመጀመሪያው ትራንስፖርት ጓደኛ ይሄዳል። ከዛ ቤተሰቦቹ እናትና አባቱ አረፋፍደው በሁለተኛው ትራንስፖርት እነሱ ተሳፍሮበት የነበረው መኪና ተገልብጦ ሁለቱም ሞቱ።
ኮንግራ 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 እንኳን ደስ አለሽ እንኳን ደስ አለሽ። ኦ ፈቅ ሁሉም ነገር ተጠናቀቀ። እኔ እና አንቺ አሁን የሚቀረው ትከሻችን እስኪዝል ድረስ ጨፍረን ወንድማችንን ማስመረቅ ብቻ። በቃ እናትና አባትሽ የነበሩበት መኪና ተገልብጦ ሁለቱም ህይወታቸው አልፏል። ዲ አጭ ሄለ አጭ ሄለ ወይኔ በመቤቴ ምን አይነት ተሰዘኛ አጋጣሚ ነው። እሺ ከዛስ? ከዛማ የሐሳቂታ ተጫዋች የነበረው ጓደኛዬ ወንድሜ ሳቁ ደስተው ሁሉ ነገር ጠፍቶ የሱ ጓደኞች ሲጋራና መጠጥ በቃ በጸጸት መኖርን መረጠ። እንዴ ለምን? ምክንያቱም እናትና አባቴ በእኔ ምክንያት ነው የሞቱት ነው የሚያስበው። ይሄን ጓደኛህንም እንዴትም ብለ ከዚህ ስሜት ውስጥ እንዲወጣ ማረጋጋት ነው ያለው። እሺ ነው ሞክረው። አሁን እንጣል የሆነች ትንሽ ምግብ አምጥቼ እላለሁ። ቅመስ በቃ። ከነጋ እኮ ምንም ነገር አልበላህም እኮ። አላስፈልገኝም በቃ ውጭልኝ። እሺ አንድ ሁለቴ ብቻ ቅመስ ነው እወጣልሃለሁ። ውጭልኝ። እዮባዬ። ወይኔ ፍቅር፣ አንተ ባትኖር ብዬ ሳስብ ግን ህይወቴን እንዴት ፍርሃት ፍርሃት እንደሚለኝ። አታስቢ ፍቅር። ሀይ አንተ በእኔ ቦታ እውነት ስላላየኸው ምንም ነገር ሊገባ አይችልም። ፍቅር ይገባኛል እንጂ አይገባህም። ኧረ በቃ ፍታው። እስካሁን ተጋድመህልኛል። ምን አዲስ ነገር አለ? እናነሳል እንዴ? በጣም ብዙ አዲስ ነገር አለ እንጂ። ምን? ለምሳሌ ዛሬ ቀኑ አዲስ ነው። እኔ ከጎነ መሆን የራሱ አዲስ ነገር ነው። በጠዋት የምትወጣውን ፀሐይ ራሱ አይንን ስገልጥ ማየት ራሱ አዲስ ነገር ነው። በጣም በጣም እንጂ። እውነቴን እኮ ነው ወንድሜ። እስቲ ዙሪያን ተመልከት። ከአጣህ የበለጠ እኮ አጠገብ ያለው ብዙ ነው። ይህን እያመሰገንክ መኖርን ያለብህ። ሻውን ለምን መጣ? ኧረ በለው። ይሄ ሁሉ አውርቼ ከምንም አቆጥረው። ምን አዲስ ነገር ነገርከኝ? እሺ አንተ መስማት የምትፈልገው ልንገር። በደስታ ለዛ ከሆነ ማነሳ እዚህ ላይ መጠጥ በደረሰበት እኮ አልደርስም ነበር። ከሁሉም በላይ ደግሞ የሚገርመኝና ትዝ የሚለኝ ነገር ከእኛ ጋር መጠጥ ቤት መጥተህ ኮካ እስከ ሶስት የምትደግመው ነገር እኮ ነው። ምን አለ ያ ጊዜ ቢመለስ። ያለፈን ጊዜ ጎትቶ ማምጣት ወይም ደግሞ ወደዛኛው ጊዜ መሄድ ቢቻል ኖሮ ቀደሜ ከፊት የምሰለፈው ነው ነበር። ምንድን ነው የድሮ ስርዓት ናፋቂ ነህ እንዴ? አንድ ሰውዬ ልታጠጣኝ ነው ወይስ ፖለቲካ ልታናግረኝ ነው ከቤት ይዘኝ ወጣው? አይደለም እንድታፋልገኝ ነው። ምኑን? ወንድሜን፣ ጋሼን፣ የድሮ ምናፍቀውን የድሮን ሚኪን እንድታፋልገኝ ነው የምፈልገው። እርዳኝ እባክህ። ኧረ በእናትህ አትቀልድብኝ። ካልሆነ ወይ እመለሳለሁ። እሺ ችግር የለውም። በቃ እንድትችል thank you.
ምን ያደረክ ነው? መቼስ ያየኝ ነው ምን አደርጋለሁ? እሱማ ያየው ነው። አሁን የምን ሰዓት ነበር? የጠናት ጊዜ እኮ። ታዲያ ለምን ማታጠናው? አንተ እዚህ ሰዓት እንደ ያረፈልክ እየተዝናናት መጣለህ? እኔን እዚህ አጥና ተለኛለህ እንዴ? ጭራሽ ከኔ ጋር ፉክክር ይዘህ ነው ማታጠናው? እኔ ማን ነኝ? አንተ ማን ነህ? ምን አንተ እንደ ታናሽ ወንድሙ እንዴ? እኔ ነኝ ታላቅ። አንተ እንዴ አክብረኝ እንጂ። አንተ ታላቅ አይደለም። አላከብርህም የሚል ቃል ካፌ አውጥቻለሁ። በል ግን እየው እንደለም እንደሱ አትል። በቃ ትጮትብኛለህ። ታክሲሊን ስለሽ ጭራሽ አብሮ መጥጣት ጀመርክ አይደል? ምን አባቴ ላርግ ብለሽ ነው? እቅዴ እኮ የሚሰራ መስሎኝ እኮ። የምን እቅድ? እኔማ እየጠጣ ቀስ በቀስ እያጫወትኩ እያሳሳኩ ይተዋል ብዬ ነበር ያሰብኩት። ኧረ እሱ ይተው አይደለም። አይዮባ፣ እሱ እንደዚህ በቀላሉ መሸነጋ እንዳሉ ታውቃለህ አይደል? እሱም አውቃለሁ። ታዲያ ምን ላርግ? ምን አባቴ ላርግ? እኔ እኮ በጣም ነው የጨነቀኝ። እኔ ግን በዚህ መልኩ ይመለሳል ብዬ አላስብም። እሺ ምንድን ነው ማድረግ ያለብን? አንድ እቅድ አቅጃለሁ። ዛሬ ሙድ ከኩል ካደለም። እባክሽ የሚኪ ነገር በጣም አሳስቦኛል። ወይ ካልሆነ ለምን በህክምና ምናምን አትሞክሩ? ወይ ህክምና በህክምና ቢስተካከል ኑሮ እስካሁን ቁጭ እንል ነበር ብለሽ ነው? እኔ አሁንስ ምርርና ጭንቅ ነው ያለኝ። ምን እንደማደርግ ራሱ ግራ ገብቶኛል። አይዞህ እሺ፣ እንጸልያለን። ደግሞ በጸሎት ምንም የማይስተካከል ነገር አይኖርም። እንዳፍሽ አድርገው እስቲ ሆን ነገር አስበናል። ተስፋ ሰጪ ነገር ነው። ያ ፈጣሪ ካለን እንግዲህ እስቲ መጠበቅ። መድኃኒት ነው እኮ። ምን ልታደርጊው? ልውጠው ነው፣ ራሴን ላጠፋ ነው። ረፌ ረፌ ሄሉ ትሞችብኛለሽ። አሁኑ እንዲህ መሞት የታየ ቆየ እኮ ቀበርከኝ፣ ወይስ መቃብሬ ላይ መተህ ካላለቀስክ እንደቀበርከኝ አይገባክ። እሱን አስቀምጪውና ተረጋግተን እናውራ ፕሊዝ። ምንም ተረጋግተን የምንነጋገረው ነገር የለም። ይኸውልሽ እሱን አስቀምጪው። ተወኝ በቃ። ለምን አትወኝም? እስከዛሬ ያላሰብክልኝና ያልተጨነክልኝ አሁን ከየት መቶ ነው የምትጨነቅልኝ? ምን ላድርግ እህቴ? ምን አባቴ ላድርግ? ወድጄ እኮ አይደለም፣ በቃ ሁሉም ነገር ከአቅሜ በላይ ሆነብኝ። እሺ ምን ልሁን? ይቅርታ አድርግልኝ። በቃ እሺ ይቅር በይኝ። ቆይ እሺ፣ እኔ ትንሽ አላሳዝንም? ታሳዝንኛለሽ፣ ግን ምን ላድርግ? በቃ በሁሉም ነገር ተስፋ ቆርጫለሁ። በሁሉም ነገር የሰማይ ፈጣሪ ምድርና ሰማያን የፈጠረው እንኳን በሱ እንኳን ተስፋ የለኝም። ለራሴ ያለው ለቤተሰብ ያለው እንዴት ላንቺ ይሆናል? ትችላለህ ወንድሜ፣ ይሄ ልመና አይደለም፣ በውዴታም በግዴታም የምታደርገው ነገር። በአንድ ሳምንት ጊዜ ውስጥ ተለውጠ ካላሳየኝ ከእናትና ከአባቴ ጎን ወስደ እንደምታስቀምጠኝ ቁጠር።
የናቴን ቀን ይስጠኝ። ይሄ የማይታበል ቃል ነው። ደውሉ በእናታችሁ፣ ደውሉ ደውሉ። ጨረስክ እንዴ? ቆይ ምንድን ነው በጠዋት ተነስተ የምትንጎራደደ? ወንድሜ ዛሬ ብቻ ነው ትምህርት ቤት የምትሄደው። ጭራሽ እንዳታስበው፣ ጭራሽ እንዳታስበው። ደግሞ ሰሞኑን አላማርከኝም። ምን መሰለ ወንድሜ፣ መጀመሪያ አጋጠመኝን ችግር አጠይቀኝ። እሺ፣ ምንድን ነው ችግር? ልስማ እስቲ። ዛሬ ሚኪን ማገኝበት ቀን ነው። ሚኪ ጓደኛ? አዎ፣ ታውቀዋለህ አይደል? እና ምን አገናኘው? እኔን ትምህርት ቤት አድርሰህ ከእሱ ጋር ብትገናኝ ይሻል። እሱም አችል ነበረ ግን ሁሉ ነገር ዝርዝሩ ማታ ነግራለሁ። እሺ፣ አሁን ይረፍድብኛል። ፕሊስ እዮብ፣ እኔ ብቻዬን መንገዱ ይሰለቸኛል። አውቃለሁ ወንድሜ፣ ለዛሬ ስትል ለወንድም መስዋዕት አትሆንም። በቃ ዛሬ ብቻ እንሂድ። እሺ፣ ሌላ ጊዜ እሸኛለሁ። ፕሊስ። እሺ፣ ይኸውልህ ግን ማታ እያንዳንዷን ዝርዝር እፈልጋለሁ። ችግር የለም፣ እንዳታስብ። ቀስ ብለሽ እሺ። ቻ ሄሎ፣ ማን ልበል? እዴ ማመን እኮ አቃተኝ እኮ። እንዴ እንዴት ልደውል ቻልክ? ምን ነው ችግር አለ እንዴ? ሄሉ ደህና አይደለችም? ፕሊስ አታስጨንቀኝ። ምንድን ነው የተፈጠረው? ለምን አትነግረኝም? እሺ ችግር የለም ግን ቤት አይሆንም። ቤት አይሆንም አልኩ። ቤት አይሆንም። ዛሬ ግን በጣም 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 አምሮባል። ሁልጊዜ እንደዚህ እንዲያምርብን ፈልግ። በጣም አመሰግናለሁ። ችግር የለም ጠጣ። ታዲያ ምን ነው ዝም አልክ? ማለት እሺ፣ እነግርሃለሁ። እባክህ እባክህ፣ እህቴን አጥቻት ነበር። አጥቻት ነበር ማለት አልገባኝም። እራሷን ልታጠፋ ነበር። በስመ አብ፣ ምን እያልክ ነው? ምን ሆና ነው? በእኔ ምክንያት ነው። ለነገሩ እኮ የሚጠበቅ ነገር ነው። ባታረገው ነበር የሚገርም። ማለትማ ምን እንደሆነ ታውቃለህ። ደጋግሜ ስንቴ ነግሬሃለሁ። አውቀ ነው እንጂ ፈጣሪ ሁለተኛ እድል ሰጥቷል እንድትኖር፣ እህትንም ካሳት። ይህን ነገር ተቀብለ መኖር ሲገባ ትከራከራለህ፣ መጥፎ ነገር ታደርጋለህ። አንድም የፈለግኩ ለሱ ነው። በቃ ሁሉም ነገር ይበቃል። ተጨማሪ እህቴን ማጣት አልፈልግም። እንዴ ይሄማ በጣም ጥሩ ዜና ነው። ታዲያ በምን እንድረዳን የፈለግከው? አላቅም፣ ብቻ ግን ለእህቴ ደስተኛ ሆኜ መታየት እፈልጋለሁ። አያር ለአንተ ችግር መምሰል እንጂ መሆንን አትፈልግም። አሁን ይሄ አጉል ምክርን ተውና ትረዳኛለህ አትረዳኝም? እኔ ምን አገባኝ? እረዳለሁ። ይኸውልህ ከምን እንደምጀምር ምንም እንደማደርግ ምንም የማውቀው ነገር የለም። ግራ ገብቶኛል። በቃ ቢያንስ እንኳን በዚህ አግዘኝ።
መጀመሪያ ጸጉር ቤት ሄድና ከአንገት በላይ ሰርጀሪ ትሰራለ። ሰርጀሪ ለካ ከአዲስ ነው የምትጀምረው። ጸጉር ቤት ገብተህ ፏፈሽ ትላለህ፣ ንቁ ብያህል አለባበስ ትቀይር ይገባል። ታዲያ እንደሷት እሱ ግን ጨርስ ነው። አንበሳ ወንድሜ እያጠናህልኝ ነው? አዎ እያጠናሁ ነው። ደግሞ ዛሬ ምን ሆነ ነው? እንደ ድሮ አይደለም። ከድሮ ትንሽ መለስ ብለሃል፣ ፈካ ፈንደቅ ብለሃል። እንዴት ፈታ አይደለም? ስንት ጊዜ ስለፋበት የነበረው ነገር እኮ ነው የሰመረልኝ። ቆይ ምንድን ነው እሱ? አንደኛ ሚኪ ወደ ቀድሞ ፈገግታው ስለተመለሰ በጣም ደስ ብሎኛል። አደራዬን የተወጣ ያህል ነው የተሰማኝ። ሁለተኛውስ? የምን ሁለተኛ? ወንድሜ ስታወራ አስባ አወራ። አንደኛ ብለህ እኮ ነው የጀመርከው። አንደኛ ሁለተኛ ምን ነበር? አዎ አስታወስኩት። ሁለተኛማ አንተ በማጥናት ደስ ብሎኛል። አረ ገና ምን አየህ? አኮራዋለሁ። አቃሉ የኔ ወንድም በቃ የኔ ወንድም እንደዚህ ሆነ በማየቴ በዚህ ምድር ላይ እንደኔ አይነት ደስተኛ ሰው አለ ብዬ ራሱ ለማመን በጣም ነው የሚከብደኝ። በጣም ነው ያኮራኝ። ቤተሰቦቻችን ራሱ እያዩን ፈገግ እንደሚሉ አልጠራጠርም። እውነት እኔም እኮ ያንቺን ደስታ ብቻ ነው የምፈልገው። እሺ አሁን ምን ለማድረግ ነው ያሰብኩት? እውነቱን ለመናገር አሁን ላይ ምንም ለማድረግ አላሰብኩም። ፈጣሪ ሲፈቅድ ግን ሁሉም ነገር እንደሚሆን አልጠራጠርም። እሱም አልክ ግን በቃ አሁን አንተ ራስህን ማረጋጋት ነው እሺ ያለብህ። በቃ አሁን ማለምሽ በቃ ደስተኛ ሆኛለሁ አልኩሽ እኮ ይኔት። ይህን የመሰለ ደስታ ስላየሁኝ የምር በጣም ደስ ብሎኛል። በጣም አመሰግናለሁ የኔ ፍቅር። ይህን ጉደኛ የሆነ ጓደኛህን ግን መተዋወቅ አለብኝ። እንዴ ምን ችግር አለ? በደንብ አድርጌ ነው ማስተዋወቃቸው። ግን በመሀላቸው ያለው ጓደኝነት ይህን ያክል መስዋዕትነት እስከ መከፋፈል ድረስ መሆኑ በጣም ነው ያስገረመኝ። በጣም ግን አንቺ ጓደኝነት ብለሽ አራቅሽው እንጂ። ማለት ሚኪ ለእኔ ከታናሽ ወንድም ይለይ ይቻላል። ዓለም ላይ ካሉ ምርጥ ወንድም አንዱ ነው። ወይ ቅርታ ይውድ እንደዛ አላሰብኩ ነበር። እና እንዴት ነው ያሰቡት ወይዘሮ ትርሲ? Thank you.
ፍቅር ደህና ነህ? ደህና ነኝ። ለካ እኔ ሳልኖር እየመጣሽ ነው የማንገናኝ። ተራድል ምን ይቅር አጋጣሚ ነው? ከትምህርት ቤት እየመጣሽ ነው አይደል? አዎ። እና የሚያመጣኝ ማን አለ? ራሴ ልምጣ እንጂ። አየሽ፣ በነገር እኮ ሸንቆጥ ማድረግ እኮ ነው። ምን ነው ካወራሁት ውስጥ ሀሰት የሆነ ነገር አለ? ኧረ የለም። ምን በወጣሁት እ እናንተ እኔን እዚህ አቁማችሁ ትጨቃጨቃላችሁ? በሉ በቃ ግቡ፣ እኔ ልሂድ። እንዴ ሳልሸኝሽ ብቻሽን ልጅ? ኧረ ችግር የለውም። ባይሆን ወይ የሚደግሙት ነው የመጣው። እሱን በደንብ ተንከባከበው፣ እኔ ራሴ እሄዳለሁ። ቻው። ሽን ሚ ቻው። ለኝ ወድ ወድሜ ግን ካተርሲት ጋር ድል ለባለ ድግስ ለምን ተጋብታችሁ አታቆራኝ? አይደል አቁራ? አዎ አቁራኝ። ድል ለባለ ሰርክ ደግሽ? አዎ አቁራኝ። ህፃናቶች በቃ ቀልዳችሁ አይጠገብም እኮ። በላውን ወሬን ተውና ግባናተኛ ነገ ክላስ አለ። ተነስ። ምን ችግር አለው? እኔ እኮ ላንተ ብዬ ነው አይደል? ግባውንተኛ ታዝገኝ። ተነስ። ምን እዚህ ያዝገኛ? እየጮኸ ነው እንዴ? አረ ንገረኝ። አላቅም ወዴ። ከተወሰነ ጊዜ በኋላ ሌላ ስሜት እየተሰማኝ። ምን አይነት ስሜት? አንድ በጣም የምታምር ልጅ አይቼ አይምሮዬ ከሷ ውጭ ማሰብ አልቻለም። ይሄ እኮ በጣም ደስ የሚል ነገር ነው። ማነች? የት ሰፈር ናት? እሱንማ ገና አብረን ልናቅ አይደል እንዴ? ሰፈሯ ግን እዚህ በእኛ ሰፈር በኩል ከጀርባ በኩል ነው። እንዴ ጭራሽ ሰፈሯን ማውቀ ያልኛል? ምን አባቴ ላድርግ ብለህ ነው? ታዲያ ለማናገር አልሞከርክም? ኧረ አላነገርኳትም፣ ድፍረት አጣሁ። እንዴ ለምን? ምን አስፈራ? ለኔቶ አሳየኝ እንጂ እጅ ላይ ነው ማመጣል። ችግር የለም። አይ አይ ቶ ወንድም ይቅርብኝ።
ምን ሆነሃል ወንድሜ? አላቅም እኔ ምናልባት ዝግጁ ስላልሆንኩ ይሆናል። ይኸውልህ ምን መሰለህ ወንድሜ፣ ከስንት ጊዜ በኋላ የጠፋ ደስታህን ፊት ላይ መልሳለህ። ማችን ሴት ማግኘት አለብህ። በዛ ላይ ደግሞ ማንም ሰው እኮ ለማፍቀርም ለመውደድም ዝግጁነት አያስፈልግም። ደግሞ ፈጣሪ ፈቅዶ ሊሆን ይችላል። እሺ ግን ምን ያስፈራል? አትፍረኝ ወንድም፣ ብቻ አንተ ልጅቷን አሳይ። ለምን አላሳይም? እንዲህ ደስ ብሎ ለአንተ እጅ ላይ ነው የማመጣልህ። ጁት እንዴት እንደምታምራያት! አቤት ደም ግባት! አቤት ቁንጅና! አቤት ውበት! በስመ አብ! ድንገት እኮ አደናቅፋት ስደግፋት ነው እኮ ያየኋት። የዛን ቀን የተፈጠረው ነገር አሁንም አይኔ ላይ አለ። ስማ፣ በጣም ነው የምታምረው። አሁን ግን የምታስታውሰኝ አይመስለኝም። ለምን ነው ስደውልክ ስልክ ማታነሳው? ኧረ ተይኝ እስኪ፣ አጣብቂኝ ውስጥ ገብቻል። ምን ብዬ እንደምነግርሽ ራሱ ግራ ገብቶኛል። እንዴ ምን ሆነክ ነው የኔ ፍቅር? የተፈጠረ ነገር አለ እንዴ? አስጨነከኝ እኮ። አዎ እኮ ንገረኛ፣ ምንድን ነው የሆነው? ሚኪ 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 ምን ሆነ? ሳይወድሽ አይቀር። ሂድ ወደዛ። ትቀልዳለህ እንዴ? እየቀለድኩ አይደለም ትርሲ። የምርህ ነው የምታወራው? የምሬ ነው፣ እየቀለድኩ አይደለም። ምን ማለት ነው ይህ ደግሞ? ሚኪ የታውቁኝ ነው የሚወደኝ? በምንስ አጋጣሚ ሊያየኝ ይችላል? እኔ ምን አውቃለሁ? በአንድ ክፉ አጋጣሚ ይሆናል። ይሄ በጣም ትልቅ ቀልድ ነው እንዴ? ቆይ አንተ በምን አወቅ? እኔ በምን አውቃለሁ? እሱ ራሱ ነግሮኝ ነዋ። ይህንን ለማመን ይከብደኛል እንዴ። በዛ ላይ ደግሞ መንገር ነዋ። ይሄ ምን የሚቀይረው ነገር ይኖራል? ማለት ምን እንደምልሽና ምን ማድረግ እንዳለብኝ ግራ ገብቶኛል። አሁን ላይ የሚፈልገው ነገር እንዲያጣ አልፈልግም። እዮብ ትርሲቲ፣ ከጎኑ ሆነሽ ትሪት እንድታደርጊው ይፈልጋል። ፊቱ ላይ ያለው ፈገግታ እንዲጠፋበት አልፈልግም። እያልክ ያለው ነገር ግን ታውቀዋል? በጣም አደጋ ያለው ነገር እኮ ነው። ቆይ በኋላ የኔና ያንተን ግንኙነት ካወቀስ? ችግር የለም ለሱ፣ እኔ ኃላፊነቱን ወስዳለሁ። እኔ እንጃ ብቻ ግን ብታስብበት ጥሩ ነው። ይሄ ነገር ከመፍትሄነቱ ይልቅ እኔ አደጋነቱ ነው እየታየኝ ያለው። ችግር የለም እሱ ለእኔ ተይው፣ ኃላፊነቱን ወስዳለሁ።
ነች። ግን እንዴት አናገርካት? ቤት አምሮብኛል አይደል? መቼም ገና እንዳየችኝ ነው አይደል? በፍቅሬ ጠብ እንትለው በደንብ ነው እንጂ የት ነው የምናገኛት? እንዴት ይሻለች ግን የኔ እናት? መቼ ስለአንተ ማለው ነገር የለም ታቃለ። እኔም መቼም አንድ ቀን አቅም ኖረኝ አንተን ውለታ የምመልስበት ቀን እንዲመጣ ነው የምናፍቀው። ችግር እንዲደር ሰላም። እንደነገርኩሽ ጓደኛዬ እሱ ነው። ሊተዋወቅሽ ፈልጋል። እንዴ ተዋውቃት እንጂ። ሚኪያስ ይባላል። ትርሲ ትባላል። ስላወቅኩ ደስ ብሎኛል። እኔም በጣም አመሰግናለሁ። ለምኑ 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 ነበር? እኔ እንጃ ለምን ነበር። ኮቴ ቢስ አስደነገጥከኝ እኮ። ፈልጌው ነው። ምኑን አሰማም እንዴ? ፈልጌው ነው አልኩህ እንዴ? ደግሞ ምንድን ነው የምታስበው? የሀገራችንን ችግር ለመፍታት እኮ ነው የሚመስል። ቆይ እኔ ምን ያንሰኛል? አንተማ ምንም ያንሰኝ፣ ስልጣን ብቻ። ምን አንተ ሙጢ ወንክ ልጅ! ቆይ ትምህርት ቤት ይሄን ነው እንደ የሚያስተምሯችሁ? አዮባ የዋህ ነህ ማለት ነው። ማለት አንማርም እኮ። እየው ስላንተ ስለተፈጠሩት ነገሮች በትንሹ ነግሮኛል እና በጣም ነው ያዘንኩት። መጀመሪያ የተገናኘንበትን ቀን ታስታውሳለሽ? ተገናኝተን ነበር እንዴ? ሰፈር ውስጥ እየሄድሽ ተጋጭተን አደናቅፈሽ ልትወርቂ ስትደግፍሽ። አስታወስኩ። አንተ ነህ እንዴ? ሰው ቶሎ ትረሻለች ማለት ነው። እኔ ግን ምን ከዛን ቀን ጀምሮ አንቺን መርሳት አልቻልኩም። ለማንኛውም ስለደገፈኝ አመሰግናለሁ። ምንም አይደለም። ያው ስሜት መረበሽ አይሆንብኝና አሁን ተረጋጋ። አዎ በትንሽም ቢሆን ተረጋግቻለሁ። አይዞሽ፣ እሺ። ፈጣሪ ያለው ነው የሚሆነው። አሁን ላይ ሚኪዬ በጣም ደስተኛ ሆኗል። በጣም ደስ ይላል። ለዚህ አልነበረ እንዴ ሰለፋና ስንደክም የነበረው ለዚህ ውጤት? አዎ ለዚህ ነው። ግን አንተ ነህ በደንብ መመስገን ያለብህ። ሄለን ምን ሆነሻል? በቤተሰብ መሀል ላይ የምን ምስጋና ማምጣት ነው? በዛ ላይ እኮ ይሄ ግዴታዬ ነው። እንዲህ እያልሽማ አታርቂ። እውነት ይከፋኛል። ኧረ እኔ እንደዛ ለማለት ፈልጌ አይደለም። እሺ በቃ ይቅርታ። ቢሆንም ሄለን እውነት እንጣላለን ከአሁን በኋላ እንደዚህ እንዳትኝ። እንዴ ወይ ይቅርታ አልኩህ እኮ። ሄለን እኔም አንቺም እኮ ሚኪ ሚኪ እያለን ስለ አንቺ ረሳሁት። እንዴት ነሽ አንቺ ታዲያ? በረታሽ? ተረጋጋሽ? ከመረጋጋት ውጭ ምን አማራጭ አለኝ ብለህ ነው? ምንም አማራጭ የለሽ። ብቻ አንቺም ተረጋግተሽ ሚኪንም ለማረጋጋት ሞክር። በቃ ደርሻለሁ፣ ተመለስ። እሺ። በጣም አሪፍ እና ደስ የሚል ጊዜ ነበረን። በጣም አመሰግናለሁ። እንዴ ምስጋናውን ደግሞ ምን አመጣው? በእውነት በጣም የእድለኝነት ስሜት እየተሰማኝ ነው። ዋ አትቸኩል። የቸኮለች አፍ ሳለቀመች ሲባል አልሰማ? አረ ምን አስቸኮለኝ። እሺ በቃ ከዚህ በላይ አልያዝሽ፣ ግቢ። እሺ ከተመቸሽ
ነገ ባገኝሽ ደስ ይለኛል። ችግር የለውም። የምችል ከሆነ ደውዬልክ እንገናኛለን። ግቢ በቃ። ቻው። አጋፍጠኝ ጠፋክ አይደለ? ምን አባቴ ላርግ ብለሽ ነው ይጣፋጭ? ብቻ ግን ይሄ ነገር ምንም አላማረኝ። ምን እየፈራሁኝ ነው? አትፍሬኝ ፍቅር። ለዚህ ለታሽ ደሞ ጥሩ ምላሽ አለሽ። እሺ ኦሆ ምላሹ ቀርቶብኝ ብቻ ከዚህ ነገር በገላገልከኝ። ግን ሚኪ በጣም ደስ አለው አይደል? እሱማ ደስ ይለዋል። ምን አለበት አንዴ ልሳቀቅ እንጂ። አይዞሽ የኔ ፍቅር፣ ለትንሽ ጊዜ ነው። እሺ እንግዲህ ሁና መቼስ ምን አድርጋለሁ። በቃ ቻው ቻው፣ አባዬ እየጠራኝ ነው። ደህና ደርሽ፣ ነገ ደውልልሃለሁ። እሺ የኔ ፍቅር፣ ደህና ደርልኝ። ቻው። ወይም ኪ ዶ ካላስ ቸገርኩሽ፣ አንድ ጥያቄ ልጠይቅሽ። ጠይቀኝ። ምንድነው? ግን መጀመሪያ የኔ ልንገርሽ፣ እኔ ከአንቺ ውጪ ስለሌላ ስለማንም ማሰብ አልቻልኩም። ከአንቺ ጋር ስሆን፣ ከአንቺ ጋር ሳወራ የበለጠ ደስታ ይሰማኛል። ወድጀሻለሁ መሰለኝ። ልጠይቅሽ የፈለግኩት አንቺ እኔን ትወጂኛለሽ ወይ? ምን ነው? እኔ ምን ነው አስጨነቅኩሽ እንዴት? ርስቲ
አይሻው ምን ልበለው? አፈቅርሃለሁ ልበለው? መልስልኛ ምን ይዘጋል ምን ልበለው? ተረጋጊ ነይ ፍቅር። ምንድነው ምረጋጋው? ቆይ እንዴትስ ነው ምረጋጋው? እኔ አላሳዝነህም? እሱ ሳያሳዝነህ? ትርሲቲ እንደዚህ ስለሆነን እኮ መፍትሄ ልናገኝ አንችልም። በቃ አንቺ ምንም በተረጋጋ መንፈስ ማሰብ ነው ያለብን። አሁን መፍትሄው አንድና አንድ ብቻ ነው። ምንድነው? ነገሩ ከዚህ በላይ ስር ሳይሰድ ሁሉንም ነገር መናገርና ነገሮችን ማስታረቅ። እንደዚህማ ሊሆን አይችልም። ምን ማለት ነው? ለምንድን ነው የማይሆነው? ቆይ ምንድነው ሐሳብ? እያሳሳክለ እሱ ልትድረይ ነው? ምን ሆነሻል የኔ ፍቅር? ለማንኛውም አስብበት እሺ? ሰሞኑንማ የሆነ ነገር አለ። ሊሆን ደግሞ በጣም ወሳኝ ነገር ይመስለኛል። እና ለእኔ ለወዱ እህት አትነግረኝም? አሁንማ እነግርሻለሁ እኮ። ምንድን ነው ንገሪኝ። ፍቅር። ፍቅር? አዎ ፍቅር። ትርሲት ትባላለች፣ አስተዋውቅሻለሁ። የወንድሜ ልብ በዚህ አጭር ጊዜ ያሸነፈችው ሴትማ መታወቅ አለብኝ። እንደውም ነገ ይዣት እመጣለሁ። እሺ፣ ደስ ይለኛል። አንተ የምትለኝ ወንድም ግን ሰሞኑን እየተጨነክብኝ ነው። ምንድን ነው? አረ ተወኝ እስኪ፣ የሌለ አጣብቂኝ ውስጥ ገብቼልሃለሁ። አጣብቂኝ? አዎ የህይወት አጣብቂኝ ውስጥ ገብቻለሁ። የምታወራው ምንም እየገባኝ አይደለም። እኔም እንደምታወሳሰበው እያወቅኩኝ መጠያቄ እኔ ነኝ ጥፋተኛ። በላውን እንሄድ። ደግሞ አጣብቂኝ ይለኛል እንዴ? እሱን አሁን አልነግርሽም፣ ሰርፕራይዝ ነው። እንደውም ካልነገርከኝ ይቀቃል። እሺ በቃ ሄሉ ጋር ነው የምወስድሽ። ማንሽ ደግሞ ሄሉ? እህቴ ናት። እንዴ ቤተሰብ ልታስተዋውቀኝ ብቻ እንዳይሆን። አረ በእናትሽ ይሄን ያህል እንደዚህ አካብድሽ አትይው እንዴ። ቀለል አድርጊው በቃ። ሄሉ ማለት እኮ ታናሽ እህቴ ነች ማለት። በቃ ስለ አንቺ ከነገርኳት በኋላ ካላስተዋወቅከኝ ሞቼ እገኛለሁ። አላስበላ፣ አላስጠጣ፣ አላስወጣ፣ አላስገባ፣ አላስተኛ፣ አላስነሳ ብላ ጭቅጭቅ ቀርጋ ይዛኛለች። በዛ ላይ ዛሬ ተዘጋጅታ እየጠበቀችን ነው። ስለዚህ ዛሬ መቅረት አይቻልም። እኔ እኮ ታዲያ ተዘጋጀሁ። እንዳጨርሽ እንዳጨርሽ፣ ከዛሬ ውጭ አይደል? ታዲያ እንዴት አይሻ ትርሲት? እኔና ትርሲት እንጋባ ጥሩ ማቻ ይወጣል። እና ተሳሳትክ እንዴ? ኧረ አልተሳሳትክም። በጣም አመሰግናለሁ ትርሲት። ከሳምንት በፊት ወንድሜ ምን አይነት ሁኔታ ላይ እንደነበረ ብታዩ በጣም ታዝኝለት ነበር። አሁን ደግሞ እንደዚህ ደስተኛ ለመሆኑ ምክንያት አንቺ ነሽ። በጣም አመሰግናለሁ። ኧረ ምስጋና ያስፈልገው። እሺ በቃ እናንተ ተጫወቱ፣ እኔ የሚበላ ነገር ይዤላችሁ ተጫወቱ። እሺ ተጫወቱ። Thank you.
ጓደኛዬ። አንተ ግን በህይወት አለ? እኔም አለሁ። ሚስትህን ስታገኝ ከዳኸኝ እንጂ። አንተንማ በማንም እንደማልቀይርህ ታውቃለህ። አውቃለሁ። ያው የጀማሪ ፍቅረኛ ነገር እኮ አትፋቱም ብዬ እኮ ነው ጊዜ ልስጣቸው። የሚገርም ነገር በጣም ደስ የምትል ልጅ ናት። አዎ ታስታውቃለች። እና እንደጠበቅካት አገኛት? ከጠበቅኳት በላይ። ከስንት ጊዜ በኋላ ወደ መጠጥ እንደመለሽ ብታውቂ በጣም ይገርምሻል። እኔስ ብትል ሌላ ረቀስ እያች ጠጪ። እኔ እኮ ፈልግሻለሁ። ባትፈልገኝ ነው የሚሻልክ። እኔ ማረባ ሰው ነኝ። ዛሬ ምን ሆነሻል? እንዴ አምሻል እንዴ? አረ በጣም ሰላም ነኝ። የምነግርህ ነገር አለኝ። ለዛ ድፍረት እንዲሆን እኔ የምጠጣው። ታዲያ እኔ የት ሄድብሻለሁ? የኔ ቀስ ብሎ አይደርስም? ጭራሽ የምትነግርኝን ነገር በመጠጥ ልታሳጭው ነው እንዴ? ቀስ እያልሽ ጠጪ። ምንድን ነው እንደዚህ በአንዴ ፉት ፉት? እሺ ቀስ እያልሽ ጠጪ። እሺ ምን ሆነሽ ነው? ኒማር የኒማር ትሬ ትንሽ እንኳን አታፍራ? ማርን እንደዛ ፈልገሽ? አረ ፕሊስ ተረጋጊ። እንዴ ምንድን ነው? ምንም ተረጋጋሁት። ደህና አድርገክ ነው ሲሰራህልኝ? ቆይ አንቺ እንኳን እንዴ ዝም ትያለሽ? ምን ተፈጠረ? አረ ምንም አልተፈጠረም። ወይኔ ትርሲት፣ እሻውንስ ደስ አለ? ምን ይዘጋል? ምን ይዘጋል? ተናገረው። በጣም ነው የተጫወትክብኝ። ምንድን ነው የተፈጠረው? አልገባኝም። ግራ እያጋባሽ ነው፣ ንገሪኝ እንጂ። ሲጀመር ይሄን አልነበር የፈለከው? ምን እንደተፈጠረ ታውቃለህ? ከጓደኛ ጋር አብሮ ያደረ ነው። ምን? እንኳን ደስ አለሽ። እሺ ምንድን ነው የተፈጠረው? እኔም ግራ ገብት ብሎኛል። ሲጀመር ቁጭ ብለን ስንጠጣ ነው ትዝ የሚለኝ። መቼና እንዴት ወደዚህ እንደመጣን ምንም የማስታውሰው የማውቀው ነገር የለም። ሰካራ መሽ ቤቱ ጠፋው ነው። በኮንትራት ታክሲ ነው እዚህ ድረስ የመጣችሁት። ከዛ ለየብቻ ከምተኙ ብዬ አንድ ክፍል ውስጥ አስገባችሁ።
እና ታዲያ ምን ሆና ነው እንደዛ ተናግራ ሄደችው? ግራ ገባኝ እኮ። እስቲ ደውልላት። ስልኳን መች ሳነሳው ነው? አታነሳው? አሁንማ ጭራሽ ዘግተዋለች። ወይ በቃ ስትረጋጋ ትደውላለች። አዎ ምናልባት ሲበርድላት ወደ ማታ ትደውላለች። ቀዩ ጋር ድርሽ ይጥሩ። እሺ በዛው ዝም ብዬ ስጠፋ ትፈልገኝም ማለት ነው አይደል? በጣም ነው የታዘብኩ። አረ እዮብን እኮ ጠይቀዋል። እና ምን ይልሃል? መቼ ከጥያቄ ቆጥርልኝና አይመልስልኝም እባክህ። ቆይ እቆጣዋለሁ። አሁን የለም እንዴ? የለም ከወጣ ቆየ። የት ሊሄድ ብሎ ነው የሄደው? እኔ እንጃ። የሰሞኑን ሁኔታው በጣም እያጨናቀኝ ነው። ደግሞ ሊጨበጥልኝም አልቻለም። ምን ሆነብህ? በቃ ማሰብ ነው መጨነቅ ነው። ደግሞ ምን ሆኖ እንደሆነ ስጠይቀው ምንም መልስ አይነግረኝም። በቃ እኔ በደንብ አድርጌ ጠይቀዋለሁ። እሺ አሁን ወጣ ብዬ ፈለግ አድርጌ ልምጣ። ከመጣ ሚኪ ይፈልግሃል በለው። እሺ አንቺ አትጨነቅ። እሺ ቻው።
ተርሲት ምን እንደምልሽ አላውቅም። ነገሮች በዚህ ፍጥነት እንደዚህ ይቀየራሉ ብዬ አልጠበቅኩም ነበር። አሁን መጸጸቱ ምንም ዋጋ የለውም። ማለትማ ከዚህ በላይ ራሴን በጥፋተኝነት ስሜት እየቀጣሁ መኖር ስለማልችል አንድ ውሳኔ ላይ መድረስ አለብን። እኮ ምን አይነት ውሳኔ? እስከ ዛሬ ድረስ በውሸትም ቢሆን ለጓደኛ ክልክም እንደ ፍቅረኛ ሆኜ ትሪት ሳደርገው ኖሬያለሁ። ስለዚህ እኔ ግዴታዬን ተወጥቻለሁ። ከዚህ በኋላ ደግሞ ምን ሊፈጠር እንደሚችል መገመት ቀላል ይመስለኛል። አሁንም እያልሽኝ ያለው ነገር አልገባኝም። ለጓደኛ ክውነቱን ለመንገር ጊዜው አሁን ይመስለኛል። ምነው ትክክል አይደለም? አረ ትክክል ነሽ። ሁሉ ነገር ካወቀ ይሞትብኛል ብዬ ነው። እዩብ እየቀለድክ መሆን አለበት። አረ እየቀለድኩ አይደለም። ስለዚህ መፍትሄው ምንድን ነው ትላለህ? ለማንኛውም ሌላ ልነግርህ የመጣሁት ነገር የኔና ያንተ ግንኙነት እዚህ ላይ መቆም እንዳለበት ነው። ምን? አዎ፣ ለጓደኛህም ደግሞ መፍትሄውን አበጅለት። እኔ ከዚህ በላይ አልችልም። መስዋዕትነት ከፍሎ እያስተማረ ይላሉ አባቴ ለኖርለት መልካሙን ሁሉ እመኝልሃለሁ። ለካ ይሄን ያህል አስጨንቂያችሁ ነበር። ማለት እነማንን? ጓደኛዬ ለሚስል የምታወራው ምንም እየገባኝ አይደለም። ትርሲት የዮ ፍቅረኛ ነበር። ምን? ቆይ ይሄ እንዴት ሊሆን ይችላል? አላቅ ተወኝ እስቲ በእናትህ ተወኝ። በቃ እኮ ምን እንደሆንክ ንገረኛ። እሺ እነግርሃለሁ፣ ተወኝ በቃ። እኮ እሱ ነው የሚያዋጣ። በላውን እሺ፣ ፈጠን በል ንገረኝ። ቆይ ለአንተ ብነግር እኮ ህፃን ነህ፣ እንዴት ይገባሃል? አልሰማም። ንገረኝና እስቲ እኔን አይግባኝ። ይኸውልህ ኤርሚ፣ ለምንወዳችሁ ሰዎች ራሳችን አሳልፈን ስንሰጥ ምንም እስካይታወቀን ድረስ ነው የምንታወረው። ምን ችግር እንደሚመጣብን ራሱ አናውቅም። እኔም ይህን ችግር ሳልረዳ ቀርቼ ነው እንደዚህ ሆንኩት። ቆይ እሺ፣ ምን ተፈጥሮ ነው ንገረኝ።
እባክህን ይቅር በለኝ። ይቅር በለኝ እባክህን ወንድሜ። እባክህ ሁሉን ነገር መጀመሪያ መናገር ነበረብኝ። እስካሁን ባለመናገሬ የኔ ጥፋት ነው። ለኔ ብለህ እንደዚህ መጨነቅ አልገባኝም ነበር። ሁሉንም ነገር ያደረግከው ለኔ ነው። አሁንም ማመጣጤ ሁሉንም ነገር ለማስተካከል። እንዴት? ተስማማች? አዎ፣ ግን ለመታረቅ ብቻ። እና ሌላ ምን ፈልግ? ምንም። እኔም እነሱ አብረው እንዲሆኑ ነው የምፈልገው። የተፈጠረው ነገር እኮ በጣም ከባድ ነው፣ በተለይ ደግሞ ለሱ። አሁን ዋናው መስማማታቸው ነው፣ ሌላው ደግሞ ቀስ ብሎ ይደርሳል። እስቲ እንዳፍሽ ያድርገው። ኢዮቢ ወይ ወንድም። ተርሲት ግን በጣም ነው ናፈቀች። እኔ ራሱ በጣም ነው ናፈቀች። ምን ዋጋለው ግን? ከዚህ በኋላ ትናፍቃለች። ሁሉም ጥፋት በእኔ እንደሆነ አውቃለሁ። ይቅርታ እንድታረግ። ስለዚህ አሁን ሁሉም ነገር በልኩ መሆን እንዳለበት የገባክ ይመስለኛል። አዎ ገብቶኛል። ስለዚህ ታረቅን ማለት ነው። ቆይ ቆይ፣ አሁን ይቅርታ ያደረግኩልህ ላለፈው ጥፋትህ ነው። ስለ ግንኙነታችን ግን የተወሰነ ጊዜ መውሰድና ተረጋግቼ ማሰብ እፈልጋለሁ። ችግር የለም። ስለዚህ አሁን መጠቀ